እኔ ሞሲት ደባስ እባላለሁ። የጤና ኤክስቴንሽን ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በጃቢ ጠናን ወረዳ በማንኩሳ አብደጎማ ቀበሌ አዲስ አለም ጎጥ ነው። እሺ እንግዲህ በዛሬው ዕለት ያው ከወይዘሮ ብዙአየሁ ቤት ስለ ቅንጫ አዘገጃጀት ያው በተግባር እናያለን። እዚህ ቤት ደህና አደራችሁ ብዙአየሁ? ሰላም ነው? ደህና ነሽ? ልጆች ደህና ነሽ? ደህና ነሽ? እንዴት ነው አዝመራው? ደህና ነው። አሁን ስራ በዛባችሁ አይደል? አዎ፣ ኮምፓሱ ነው ማዘጋጀቱ። ስራው አሁን በጣም ይበዛል። በጣም ስራ ይበዛል። ደህና ነሽ? አንቺ ጤና ነሽ? ደህና ነኝ። ሚጣ ደህና ነሽ? ያው በቀጠሮ መሰረት የመጣሁትኝ ሳሳኮ ግሎባል 2000 አልሚ በቆሎ የምግብ ዝግጅት ስልጠና ወስደሻል። ስለዚህ አንዱን ከሰለጠንሹ ያው ታሳየኛለሽ ብዬ ነው ዛሬ ወደ አንቺ የመጣሁት። እሺ ጥሩ። ዲያስ በሰለጠነው መሰረት በጭንጫ አዘገጃጀት ዛሬ ተዘጋጅቻለሁ። አሁን ላሳይሽ ይችላል። በይ እንግዲያው እኔ ወደ ማብሰያ ንድና ላሳይሽ። እሺ በይ ህዝን እሺ ብዙአየሁ፣ ከአልሚ በቆሎ ቅንጫ ለማዘጋጀት ምን ምን ነገሮች ናቸው የሚያስፈልጉ? ጥሩ። እንግዲህ ያቺ ከአልሚ በቆሎ የተከካች ናት። በይች ቀቅላታለሁ። ቀቅያናት የአልሚ በቆሎ የተዘጋጀውን ይቺ ጨው ናት። በዚህ መለካለሁኝ። ከአልሚ በቆሎ የተከካውን ሰፍሬ በይች አጥባለሁ። ይቺ መስፈሪዋ ናት። ዘይት ደግሞ ይሄ ነው። በዚች ለክቸ ጨምራለሁ። ከዚያም በኋላ ይሄ በዚች የተቀቀለው ማውጫ ናት። ያው እንደተለመደው ምግብ ከማዘጋጀታችን በፊት እጃችን በሳሙና ታጥበን እቃዎችንና አካባቢዎችን እናጠዳለን። እሺ ወይዘሮ ብዙአየሁ፣ አሁን ደግሞ እቃዎችን አሳይተሽኛል። አሁን ደግሞ እንዴት እንደሚዘጋጅ ያው አንድ ባንድ እንየው እስኪ። እንግዲያውስ አሰራሩን ደግሞ አሳይሻለሁ። አንድ ጆግ ውሃ ብረት ድስት ላይ ይጨመራል። እሺ አሁን ከዚህ አልሚ በቆሎ የተከካውን ውሃው ጥጀዋለሁ። ቅናሽ አረጋለሁ። በደንብ አጥብና ልካችን ውሃ ላይ አንድ ስኒ ዘይት እጨምራለሁ። ውሃው ስለፈላ ጥበውን አልሚ በቆሎ እጨምራለሁ። አሁን ያስፈልጎች ትቼ እቃዎችን አስገባለሁ።
ብዙየው ስላርም ይወቀሉ ለአርሶ አደሩ ወይም ለሌሎች አርሶ አደር ምን ምን ተመክራለሽ? ያው እሺ፣ ይሄንን የምመክረው አርሶ አደሩ ይሄን አልሚ በቆሎን በማሳው ላይ ዘርቶ ሁሉም ለራሱንና ለቤተሰቡንና ለራሱ ጤንነት እንዲጠብቅ ለምግብነት እንዲያውል ነው የምልህ። እሺ፣ አሁን ያዘጋጀነው ምግብ የበሰለልን ነው። ማጣፈጫ ያው አንድ ማንኪያ ጨው እጨምራለሁ። ያዘጋጀነው ምግብ ስለበሰለልን አሁን ያው እንበላበት ሳህን ይላምጣ። እሺ፣ ያው ያዘጋጀነው ምግብ ደርሷል። እስቲ እንቅበሰው። እሺ፣ ቅመሽው እንግዲህ። እሺ፣ አዘገጃጀቱ ያው ቀላል ነው። በጣም አሪፍ አድርገሽ ነው ያዘጋጀሽው። በጣም ይጣፍጣል። እሺ፣ ወይዘሮ ብዛዬ አሁን አልሚ በቆሎ ያው አዘገጃጀቱንም ያዘጋጀሽዋል ቀላል ነው። ስለዚህ ለልጆችሽም እንዴት ልትመግቢያቸዋለሽ አዘጋጅተሽ? አሁን ያዘጋጀው ያው ልጆቻቸው እንደገና አካባቢዎችም አዘጋጅተው ሊመገቡ ትምህርት እየሰጠሁ አዎ፣ አዎ ከጥቅሙ አንጻር ማለት ነው። ፕሮቲን በቆሎ ወይም አልሚ በቆሎ በጣም ገንቢ ስለሆነ ለሰውነታችን፣ ለህፃናትም ሆነ ለጎረቤቶችሽ ያው አዘጋጅተው እንዲጠቀሙ ምክር መስጠት አለብሽ። ለቤትሽ ላይም ያው ተግባራዊ ማድረግ አለብሽ ለልጆች። ለልጆች እንደውም በጣም ገንቢ ስለሆነ ያው እያዘጋጀሽ እንደዚህ አሁን እንደቀረብ ነው መመገብ አለብሽ። ይታየ ብሉ። እንግዲህ ወይዘሮ ብዙዬው ያው ጊዜሽን መስዋዕት አድርገሽ ስለዚህ ስላልሚ በቆሎ የቅንጫ ዝግጅት አሳይተሽኛል። ያው በጣም ነው ማመሰግን። ደህና ዋይ። አሜን። ደህና ዋይ። እሺ። እሺ፣ እንግዲህ ዛሬ ያው ስላልሚ በቆሎ ዝግጅት አይተናል። አልሚ በቆሎ ከሌሎች በቆሎ የሚለየው ያው በፕሮቲን ይዘቱ በጣም ደና ፕሮቲን ገንቢ በጣም ከስጋና ከሌሎች ከአትክልት ዘሮች ከነባቄላ ከናተር የማይተናነስ የበለጠ ፕሮቲን ስላለው ያው አርሶ አደሩ ዛሬ ያየነውን ይህን የቅንጨን አዘገጃጀት ወይም አልሚ በቆሎዋን በየማሳው በመዝራት ለቤተሰቡና ለልጆቹ ወይም ለራሱ መመገብ እንዳለበትና ጤንነቱን የልጆቹንና የቤተሰቡን ጤንነት መጠበቅ እንዳለበት ያው ፕሮቲን በቆሎዋ በጣም ገንቢ ስለሆነች ይህንን በቆሎ ያው በአግባቡ ለልጆቹም ለሱም እንዲጠቀም ምክር እሰጣለሁ።